ከኛ የሚጠበቅብንን ነገር እናደርግላችኋለን። ሁለት ገና አትልም ጃንሆይ ጋር ደርሶ ይሄ ቀን ሐሳብ ያለው ሰው ቀና ሰው በዲፕሎማቲክነት አይደለም ይሄድ ነው፣ በስፖርት ነው። ግን አገራችንን በማስተዋወቃችን ጃንሆይም ትዝ አላቸው። ከዛ በኋላ ተጠራን፣ ሄድን፣ እሳቸውም ጋር ገባን። ሁልጊዜ በገና ጊዜ ሄድላችሁ እንዲከበር አሉ። መድኃኔዓለም ደግ ነው መቼም የሰው ሐሳብና ምኞት እኔም አንድ ላይ ሳናከብረው ነበረ። የጌታ ፈቃድ ሆነው ይኸው ዛሬ አርት ቴሌቪዥን የሚባለው ጠራኝና እስቲ የድሮ ትዝታህንና የገናን በዓል አከባበር ግለጥና ጫውተን አለ። ትዝ ያለኝ እኔ ያን ነው። እውነቴን ነው የምልህ። እንዲህ አይነት ቁም ነገረኛ ቴሌቪዥንም ጣቢያ አለ። አዎ ማን ባህል ያውቃል፣ ማን አገሩን ያውቃል፣ ማን ለልጆቻችን የአገር ፍቅር እንዴት እናስተምር ብሎ የሚቆረቆር ጣቢያ ይቻለው። እውነቴን ነው። አርቲስት ቴሌቪዥን አሁን ዛሬ ስትነግሩኝ እውነቴን ነው። ቀብር ሁሉ ነበረብኝ። ያውም የወዳጅ የልጃይ ተክለማርያም ቀብር ነበር። እሳቸውን ሁሉ ጥዬ ነው የመጣሁት። ለምን ለሀገራችንን የሀገራችንን ፍቅር ብናወራ ለልጆቻችን የሀገራችንን ሀብቷን ንብረቷን ጸጋዋን ብንነግራቸው ለሀገር የሚቆረቆሩ ልጆች ይሆናሉ ብዬ በምን ልናገር ስል አርቲስት ቴሌቪዥን እና መኮንን እና እዚህ እኔ ጋር ትናገራለህ ብሎ ጠራኝ። መድኃኔዓለም ደግሞ በለተቀኑ በገና እውነቴ ነው። ዛሬ እኔም ገና ነው፣ ልደቴ ነው። ሜልቦርን ላይ ከባልንጀሮቼ ጋር የፈጠምኩትን ድል ያበሰርኩበትም ቀን ነው። እግዚአብሔር የተመሰገነ ይሁን እና ለእኔ ገና ብዙ ትርጉም አለው። ድላችንም ነው፣ ማሸነፊያችንም ነው፣ ጠጋችንም ነው። እናንተንም እንግዲህ ልጆችን እንኳን አደረሳችሁ ለመድኃኔዓለም ክብረ በዓል። ተሯጭ በፊት እንትን በፊት ማራቶን ተመረጦ በፊት ለመጀመሪያ ጊዜ ስፖርትም የጀመርኩት በሩጫ ነው። ታሪክም የሰራሁት በሩጫ ነው። ሌላው ታሪኬ ደግሞ አለ እነግርሃለሁ። ይሄ ባለፈው የላከው ጫማ መች አለቀ። እኔ እንደውም ዛሬ ገና ነው ብዬ ገና ዛሬ ነው ያደረኩት። ስፒከር ነው እኮ ያሉት እሳቸው። ልጁ ያለው እስቲ አባባ ስፒከርን ከፍ አድርግ ሲላቸው ስፒከር ስኒከሩ ይሄ ጫማው አይ ምን በቻረኩት ገና ዛሬ ደግሞ እሱ በክረምት ነው የሚደረገው አላልክም? የዛ ጊዜ ትልኩልኛላችሁ። ችግር የለም። አሁን ደህና ነው። እንዲህ ነው ሄጄበትም ማለቅ የት እሄዳለሁ? ጋሻ ሀብታሙ አለ እሱ ጋር ቁጭ ብለን ያው ወሬያችንን መሰለቅ ነው። እንደ ቆንጆ ነው እንጂ ቆንጆ ጫማ። እውነቴን ነው የምልህ። እኔ አሁን በፍራሽ ላይ የሚሄድ ነው ይመስለኝ። አዎ ታዲያ መውለድ ለመቼ ነው? መውለድ ለምንድን ነው? ለምን ወለድኩ? ይህን እንድታደርግ እኮ ነው። እኔ አርጌው አልነበር እንዴ? በቃ እግዚአብሔር ይመስገን ወጋየው፣ በአንተ ወጋየው። በተስተማሪነትህም ጊዜ ታስመሰግነኝ ነበረ። እውነቴን ነው የምልህ። አሁንም ለብሻ ግጫ ያየኝ ሰው ሁሉ ልጅ እንደሱ ነው ይለኛል። እውነቴን ነው። አንተም ተመሰግንክ። ሁሉም የሥራውን ነው የሚያገኘው። መርቄሃለሁ ልጄ፣ መርቄሃለሁ። ልሙትልህ። አባትና እናቱን መስሎ የተዋለደ ልጅ ይመረቃል። አዋ ምርቃቱንም ፈጣሪ ይሰማል። አዎ በምርቃቱ አይዞህ ምን የመርቃለሁ፣ ነጋ ጠባ መርቃለሁ። አዎ ግን አንተ ምንድን ነው የሰው ሀቅ እንዳትነካ፣ የሰው ላብ እንዳትበላ፣ ሰው እንዳያለቅስብህ አደራ የምልህ ይሄንን ብቻ ነው። ተዚህ ነጣ ትሆንክ አትጠራጠር። ሁሌም ተኔ በላይ ትኖራለህ። ልሙትልህ። እሺ እኔ ልጅ እሺ። እትንም እንኳን አደረሰሽ ብላት፣ ያው መደወሉ አይቀርም። አዎ ያው ተዋ፣ ትቆጣ። እሷ ብትቆጣ ምን ታመጣለች? ድሃ ቢቆጣ መንገድ ያፈጥናል አሉ። ሌላ ምንም አያደርግም። ልሙትልህ። እንደ ልጅ አይደለች እንደ